ሰላም ጤና ይስጥልኝ። የማርዘነብ ስቱዲዮ ቤተሰቦች እንኳን ወደ ቻናሌ በድጋሚ ስለመጣችሁ፣ በዛሬው ቪዲዮችን ከክፍል ሰባት እየቀጠለ ከዚህ በፊት በነበረን ቪዲዮ ስለ ሴሽን አይተናል። እንዲሁም ደግሞ የሬጅስትሬሽን ፎርም ሳይን አፕ ፎርም ከነ ፒኤችፒ ሎጂኩ እንዲሁም ደግሞ ኤችቲኤምኤል ሲኤስኤስ ሙሉን አይተናል ማለት ነው። ስለዚህ በዛሬው ቪዲዮችን ደግሞ ኮዳችንን ቀለል ሊያደርግልን የሚችል ነገሮች እናያለን ማለት ነው። ከዚህ በኋላ የሚኖረን ኮዱ እየበዛ ስለሚሄድ በቀላሉ እንድንረዳው እና ኤረራችንን እንዴት ሀንድል እንደምናደርግ በደንብ እናያለን ማለት ነው። ምክንያቱም በጣም ሰፊ ፕሮጀክት እየሰራን በሄድን ቁጥር ኤረራችን ለመለየት እንዲሁም ደግሞ ከሆነ ጊዜ በኋላ እንየው ወይም ደግሞ እናስተካክል ብንል እየከበደን ስለሚሄድ ዛሬ ምን ማድረግ እንዳለብን በቀላሉ ኤዲት እንድናደርገው ወይም ደግሞ በቀላሉ እንድናስተካክል ኮዳችን ምን ማድረግ እንዳለብን እናያለን ማለት ነው። ስለዚህ የመጀመሪያው ነገር ሆም ሾፒንግ የሚሉት ነገሮች ክሊክ ስናደርጋቸው ምንም ሀሽ ናቸው። ስለዚህ ለእነዚህ ፔጅ እንሰራለን። የመጀመሪያው ነገር እዚህ ጋም ደግሞ ይህን ሎጎን ክሊክ ስናደርገው ሆም ወደ ሆም መምጣት መቻል አለበት፣ እሱ እናያለን። በመጀመሪያ ሎጊን ሜኑ ላይ እነዚህን የጨመርናቸውን ሆም ሾፒንግ ካርት እና አባውት ኮንታክት የሚሉትን ነገር ፔጆች እንስራቸው። እነሱን ከሰራን በኋላ ደግሞ ለእያንዳንዳቸው ሴሽን ቫሪያብል እንሰጣቸዋለን። ያ ማለት ደግሞ ከዚህ በፊት እንደተነጋገር ነው ዩዘሩ ሎጊን ካደረገ በኋላ የሚታየው ሌአውት እና ሎግ አውት ካደረገ በኋላ የሚታየው ሌአውት እንለየዋለን ማለት ነው። ለምሳሌ አንድ ሰው የሆነ እቃ ሊገዛ አዘዞ ካርት የሚለው ላይ ስንት ቁጥር ምናምን የሚለው ነገር እንዲሁም ደግሞ ሪኮመንድ የሚያደርጉትን ነገሮች እነሱን ነገሮች እየሰራ እንሄዳለን ማለት ነው። ስለዚህ አሁን የመጀመሪያው እዚህ ጋር መጀመሪያ ምን ይታይ የሚለውን ነገር እኔ ስለዚህ በመጀመሪያው ሆም በሚለው ጋር እችን ሀሽን እናጥፋና ይህን እናስቀምጥ። ይህን በቫሪያብል እናድርገዋለን እንግዲህ ወደ ቀጣይ ስለምናደርገው ችግር የለውም። አሁን ሾፒንግ የሚለውን ደግሞ ይህን እናድርግና ስላሽ አሽ ሌላ ፎልደር እንስራ። ኤፍ ስቶር የሚለው ውስጥ ኒው ፎልደር እንበለው የፎልደሩን ስም ሾፒንግ እንበለው። ሾፒንግ እሺ፣ ሾፒንግ ውስጥ ኢንዴክስ ይኖራል። ይህን ሴቭ እናደርግና ኢንዴክስ እንበለው። ምክንያቱም እዚህ ውስጥ በጣም ብዙ ኮዶች ስለሚኖሩ ብዙ ፒኤችፒ ፋይሎች ስለሚኖሩ ኢንዴክስ እንበልና እናስቀምጥ። እሺ፣ ስለዚህ የዚህ ካደረግን በኋላ ምን እናደርጋለን? ኢንዴክስ የምትለዋን ይችን ሙሉዋን ሴሌክት ኦል እናደርግና ኮፒ እናድርግ። ከዛ እዚህ ጋር ሾፒንግ የሚለው ውስጥ ፔስት እናድርገው እስኪ። እሺ፣ ልክ እንደዚህ ነጭ ሲሆንባችሁ ኮዱን ማለት ፒኤችፒ ኮዱን ሳያነበው ሲቀር ሴቭ አድርጉና ክሎዝ አድርጉት። ከዛ ስትከፍቱት ድጋሚ ልክ እንደዚህ ያበራላችኋል። ይሄን ብዙ ጊዜ እንደዚህ የሚያስቸግራችሁ ከሆነ ማለት ስለዚህ ይሄን እናደርጋለን። ከዛ ኢንክሉድ የሚለውን ዶት ዶት ስላሽ እናደርገው ዶት ዶት ስላሽ ሁሉንም ጋር ማለት ነው። ይህን ሴቭ እናደርግና እስኪ ኦኬ። ሲኤስኤሱን አክሰስ አላደረገውም። ዶት ዶት ስላሽ እሺ እስኪ ሪፍሬሽ እናድርገው። ኦኬ ይህንን አንብቦልናል። ሾፒንግ የሚለው ኢንዴክስ ባይ ዲፎልት ኢንዴክሱን
ኢንዴክስ ብለን ኮል ማድረግ ስለማይጠበቅብን ማለት ነው። ስለዚህ አሁን እዚህ ጋር የማያስፈልጉትን ነገሮች ማውጣት እንችላለን ከፈለግን፣ አሊያ ደግሞ ምኑን ብቻ ነው ማውጣት የሚጠበቅብን ማለት ነው። እሺ ይችኛዋን ብቻ ማለት ነው። ይችኛዋንም ዲቭ ክላስ ኮንት እንበለው እና ምክንያቱም ከዛኛው ጋር ማች እንዲያደርግልን ስለፈለግን ነው። እሺ እዚህ ጋር በኤች ፎር ዚስ ኢዝ ሾፒንግ ፔጅ ሴቭ እንበለው እና እሺ ይሄንን ዚስ ኢዝ ሾፒንግ ፔጅ ይላል። ይሄን ክሊክ ስናደርገው ከዚህ በኋላ ይመጣልናል ማለት ነው። ይሄኛው ሆም ፔጅ ሆኗል። ሌላ ሎጎ እዚህ ጋር ማርዘን ስቶር የሚለውን ክሊክ ስናደርገው ፔጁ ወደ ሆም ፔጁ መምጣት መቻል ያለብን ማለት ነው። እሱን ለማድረግ የት ጋር ነው መምጣት መቻል ያለብን? ኢንዴክስ ፋይሉ ላይ እንምጣና አይሚን ሜኑ የሚለው ሶሪ ሄድ የሚለው ጋር እንምጣና ይችኛዋን አንከር እናድርጋት። እሺ ሴቭ እናድርገው። ይችን ኤችሪፍ ኮፒ እናድርግና እችን ሴቭ እናድርግ። አሁን እዚህ ጋር እንደምታዩት እንግዲህ ከለሩ ቀይሮታል፣ ምክንያቱም ሊንክ ስለሆነ ነው። ስለዚህ የዚችን የሂደር ፓርቷን ምን የምትለዋን ክላስ ማለት ነው ቴክስቷን፣ እች ሎጎ የምትለዋን አንከር ቴክስቱን ኤ ወይም የምንለው ማለት ነው ከለሩን እንቀይረዋለን ማለት ነው። ይሄም ሎጎ የሚለው ጋር ከለር ዋይት፣ ከዛ እዚህ ጋር ዶትስ ሎጎ ሶሪ ዶት ሎጎ አንከር ካደረግን በኋላ ከለር እንበለው ዋይት። እሺ ይህን ካደረግን በኋላ እስኪ ሪፍሬሽ እናደርገው። ይህን እስኪ እናጥፋና ሜቢ አንዳንዴ ለውጥ አያመጣም ብሮዘራችን እና እንደዚህ ሲሆንባችሁ ምን ታደርጋላችሁ መሰላችሁ? ብሮዘራችሁን ቀይሩትና እስቲ ለውጡን እስኪ አሁን ለምሳሌ ኤፍ ስቶር የሚለውን ሌላ ቦታ በሌላ ብሮዘር አክሰስ ላድርገው እና ለውጥ ካላመጣልኝ አሁንም እንግዲህ ሪፍሬሽ እስኪ አረግ እንጠብቀዋለን ማለት ነው። ስለዚህ እሱን እናድርግ። እሺ ሎካል ሆስት 8088 ኤፍ ስቶር አያችሁት? እዚህ ጋር ሪፍሬሽ እናደርገው እዚህ ጋር ነጭ ሆኖልናል። ያ ማለት ኢፌክቱን አመጥቶልናል ማለት ነው። እዚህ ጋር ግን አላመጣውም። እንደምታዩት እንደዚህ ሲሆን የብሮዘራችን ችግር ነው እና ብሮዘር ቀይረን ቼክ እናደርገው አሪፍ ነው። ብዙ ጊዜ ይሄ ነገር ያጋጥማልና እንትን እንዳትሉ ግራ እንዳትጋቡ፣ በትክክል ካስገባችሁት እንትን ማለት ትችላላችሁ ማለት ነው። ስለዚህ እሱን ለማለት ወዳለሁኝ። ስለዚህ ከለሩን ዋይት አድርገነዋል፣ ሊንክ አድርገነዋል። ይሄንኛውን ደግሞ ሶሪ ይሄን ላጥፈው እና በፋየርፎክስ ልቀጥል። እችኛዋን አንደርላይን የሆነችዋን ለማጥፋት ቴክስት ዲኮሬሽንን ሴቭ ላድርገው እና ይሄንን ሪፍሬሽ ላድርገው። እዚህ ጋር እንደምታዩት እንግዲህ ጠፍቶልናል ማለት ነው። እነዚህንም
የሜኑ ሊስቶችን ላይን ላይን ሰርቶላቸዋል እና ይህንን ነገር ለማጥፋትም ከዚህ በፊት እንዳየ ነው ሜኑ የሚለውን እዚህ ጋር ቴክስት ሜኑ ኤል አይ የሚለው ጋር ማለት ነው። ቴክስት ዲኮሬሽን ቴክስት ዲኮሬሽን ነን እንበለው። ይሄን እናድርግና ሪፍሬሽ እናድርገው። ኦኬ ሶሪ፣ ከት እናድርግና የተለየ መሰላችሁ እዚህ አንከር የሚለው ጋ ነው። ሶሪ እዚች ጋ ሜኑ አንከር ማለት ኤ የምትለው ጋ ማለት ነው። ስለዚህ አሁን ሪፍሬሽ እናደርገው ይጠፋል። እዚህ ጋ ጠፍቶልናል ማለት ነው። የአረንጓዴው እንግዲህ ከዚህ በፊት የሰራ ነው ነው። ስለዚህ በዚህ መሰረት ይሄንን አስተካከልን ማለት ነው። እዚህ ጋ ይሄ ሎጎው ሊንክ ሆኖልናል። ክሊክ ስናደርገው ወደ ሆም ፔጅ ነው የሚወስደን። ሆም የሚለውን በተመሳሳይ መልኩ ሾፒንግ የሚለውን ክሊክ ስናደርገው ደግሞ ዚስ ሾፒንግ ፔጅ የሚለው የሾፒንግ ፔጅ ላይ ወሰድን ማለት ነው። ካርት እና አባውስ እንዲሁም ኮንታክት ሆነው እነዚህ ሶስቱን ፔጆች እንስራ እና ከዛ ደግሞ አንድ የመጨረሻ የምንሰራው ይኖረናል። እስከ ቪዲዮ ፍጻሜ አብራችሁ ይሁኑ። ስለዚህ አሁን ሌሎችን ፔጆች ለመስራት መጀመሪያ የት መሄድ አለብን? ሜኑ የሚለው ጋር እንሄዳለን። ከዛ ካርት የሚለውን ለመስራት ሾፒንግ ውስጥ ቢሆን ሞር አሪፍ ነው። ሾፒንግ ውስጥ ያ ማለት ችን ሾፒንግ የምትለዋን ክሊክ እናደርጋት እና ይሄ እንግዲህ ያው ሌላ ጊዜ እንግዲህ ልንቀይረው እንችላለን። ስለዚህ ምንም የሚያሳስብ ነገር የለውም። ካርት ካርት የሚል ፎልደር እንስራለት እና እዛ ውስጥ ኢንዴክስ ፋይል ስለምንሰራለት ምንም ችግር የለውም። ስለዚህ ሾፒንግ የሚለው ውስጥ ሌላ ፎልደር እንስራ። እሺ ካርት የሚል ኢንተርን በለው። ከዛ እዚህ ውስጥ ደግሞ ሌላ ፋይል እንስራ ኢንዴክስ ዶት ፒኤችፒ የሚል ሶሪ፣ ይህን ሴቭ እናደርገውና ኢንዴክስ ዶት ፒኤችፒ ሴቭ የምናደርጋቸው ፋይሎች እንግዲህ በትክክለኛው ዳይሬክቶሪ ሴቭ እያደረግናቸው እንደሆነ እዚህ ጋር ቼክ ማድረግ መቻል አለባቸው። ምክንያቱም በትክክለኛው ካላስቀመጥ ነው ኋላ ሌላ ቦታ እንዳይሄድብን ግራ ልንጋባ ስለምንችል ማለት ነው። አክሰስ ስናደርገው በትክክል ስለማይመጣል። ስለዚህ ይህን ካደረግን በኋላ ሴቭ እናደርገው። እሺ ሴቭ ካደረግን በኋላ እዚህ ጋር አሁን በተመሳሳይ መልኩ ልክ እንደ ኢንዴክስ ላይ ኢንዴክስ ብለን እንዳስቀመጥ ነው ላይ ሴሌክት ኦል እናድርግና ይህን ኮፒ አድርገን እዚህ ፔስት እናድርገው። ከዛ እንደ ከዚህ በፊቱ ዚስ ኢዝ ካርት ፔጅ። በነገራችን ላይ አንዷን ሲንግል ፒኤችፒ ፋይል ራሱ ፔጅ ማድረግ ይቻላል። አሁን አባውት እና ኮንታክትን ስለምናደርግ ምንም አሳብ አይግባችሁ። ስለዚህ ይሄ እንደዚህ ፒኤችፒውን የማያነበው ሲመስል ይሄ ነጭ ሲሆንብን ምንድነው ያልነው እንደ ቀደሙ እናጠፋና እንደገና መክፈት። ከዛ ይሄ እንግዲህ የኮድ ኤዲተሩ ችግር ነው። እሺ ስለዚህ በዚህ መሰረት መጣል ማለት ነው። አሁን እስኪ ሾፒንግ የሚለውን ክሊክ አደረግን በኋላ ካርት የሚለውን ክሊክ ስናደርገው ሾፒንግ ፔጅ። ኦኬ ሶሪ፣ ይሄ እንደዚህ የሆነበት ምክንያት ያው እንግዲህ ዳይሬክቶሪውን በትክክል ስላላስቀመጥ ነው። ያ ማለት ሾፒንግ ከሚለው ጋር ተመሳሳይ ስላደረግ ነው ነው። ይሄ ማለት ምንድን ነው? ዶት ዶት ስላሽ ማድረግ እንችላለን። ዶት ዶት ስላሽ ዶት ዶት ስላሽ ሁሉም ጋር ማለት ነው። ምክንያቱም አንድ ስቴፕ ባክ ስላሽ ወደ ላይ ከፍ ስለሚል ማለት ነው። ስለዚህ እሱን እናድርግ። ሴቭ እናድርግና እስኪ ለውጡን እንየው። እዚህ ጋ ዚስ ኢዝ ካርት ፔጅ የሚለው መጥቶልናል ማለት ነው። ስለዚህ እቺ ኮድ ምን እቺ ነገር እናጥፋት። የት ጋር መሰለቻችሁ? አሁን እቺ በሳይድ ባሩ እና በእንትኑ መካከል ነች። በሳይድ ባሩ እና በሜን ወይም ደግሞ ዲቭ እዚህ ጋር እቺ ትመስለኛለች። አዎ እቺ አያችሁታ፣ ከፒኤችፒ ኮድ ውጭ ነች እና እቺን ብናጠፋት አሁን ትጠፋልናለች ማለት ነው።
ጠፍቶልናል ማለት ነው። ስለዚህ አሁን ይሄ የካርት ፔጃችን ነው። ሌላ ደግሞ የመጨረሻ ሁለቱን ፔጆች እንስራና ወደ መጨረሻ አንድ ፕሮግራም እንሂድ። ስለዚህ ይሄኛው ደግሞ አባውት የሚለውን ሲምፕሊ ምንም ብናረገው ጥሩ ነው፣ በፒኤችፒ በሲንግል ፒኤችፒ ፋይል ማለት ነው። ስለዚህ እሺ ኢምፔስት እናደርግ እዚህ ጋ ይሄ ምንድን ነው? አባውት ነው። አባውት ይህም በስሞል ሌተር እናድርገው። አባውት ዶት ፒኤችፒ አባውት ዶት ፒኤችፒ የምትል ፋይል ሰራን፣ ሴቭ እናድርግና ይሄ ማለት ደግሞ ዋናው ከውጭ ላይ ነው ያደረግነው። ስለዚህ ኒው ፋይል እንበለው፣ ሴቭ እናድርግና አባውት ዶት ፒኤችፒ ከዛ ኢንተር እናድርገው። ከዛ እዚህ ጋር በተመሳሳይ መልኩ ይሄ ሌአውቱን ከሾፒንግ ከምንለው ኮፒ እናድርገና አባውት የሚለው ጋር ሙሉን ፔስት እናድርገው። ከዛ እዚህ ጋር አባውት ፔጃችንን ወይም ደግሞ ስለኛ የምንጽፈውን ነገር እንጽፋለን ማለት ነው። አባውት ፔጅ ሴቭ እናድርግ። ሴቭ እናድርግና እሺ ሌላ አሁን ይሄን አክሰስ እናድርገው። ሲምፕሊ ይሄን ካደረግነው በኋላ አባውት የሚለውን ክሊክ ስናደርገው ኦኬ። አሁንም ዳይሬክቶሪ ሶሪ በጣም ተደጋጋሚ ስህተት እየሰራ ነው። ዳይሬክቶሪውን በትክክል ማስቀመጥ መቻል አለብን። ያ ማለት ምንድን ነው? እችን ነገር እችን ማጥፋት ነው። በቃ ሌላ ነገር የለውም። እነዚህን ምክንያቱም ወደ ኋላ ነው የሚመለስብን ማለት ነው። ስለዚህ ይሄንን እናጥፋና እንሞክረው። እሺ ስለዚህ ይህን ካደረግን በኋላ ሪፍሬሽ እናድርገው እና የሚመጣው ለውጥ እንይ። ኦኬ ሲኤስኤስ ፋይሉን አላስተካከልነውም። እዚህ ጋም በተመሳሳይ መልኩ እችን ሴቭ እናድርጋት። ኦኬ በትክክል አባውት ፔጅ የሚል መጥቶልናል ማለት ነው። ከዛ አንድ የመጨረሻ ፔጅ ምን የምትል ፔጅ አለች። ሽሜኑ ጋር ኮንታክት የምትለዋም ከዚህ በተመሳሳይ መልኩ ብናረጋት መልካም ነው። ምክንያቱም የመጨረሻዋን ፋይል ብቻ ስለምንቀይራት ማለት ነው። እሺ ኮንታክት ፒኤችፒ የምትል ማለት ነው። እችንም ከውጭኛው ላይ ነው የምናደርጋት። ኤፍ ስቶር የሚለው ላይ ኒው ፋይል ብለን ከዛ እዚህ ጋር ሴቭ እንበልና ኮንታክት ዶት ፒኤችፒ እናድርገው። እሺ ስለዚህ ይህን ሴቭ ካደረግነው በኋላ ኮንታክት የሚለው ውስጥ አሁንም አባውት የሚለውን ፔጅ ሴሌክት ኦል ኮፒ እናድርግና አባውት የሚለው ጋር ፔስት እና አይ ሚን ኮንታክት የሚለው ጋር ፔስት እናድርገው። ይሄ ተመሳሳይ ስለሆነ የምንቀይራት የትኛዋ ነው? ይችን ነው። ምክንያቱም ከዚህ በኋላ ነው ኮድ የምናስገባ ማለት ነው። ኮንታክት ፔጅ። እነዚህ ነገሮች በጣም ወሳኝ ናቸው፣ ለሌላ ይጠቅሙናል ማለት ነው። ስለዚህ አሁን ፔጆችን በሙሉ ጨረስን ማለት ነው። ስለዚህ ሆም የሚለው እዚህ ጋር ይሄ የመጀመሪያውን ፍሮንት ፔጁን ያመጣልናል። ከዚያ ሾፒንግ የሚለው ሾፒንግ ፔጁን ያመጣልናል። ካርት የሚለውን በተመሳሳይ የራሱን ፔጅ። ሎጊን የሚለው ደግሞ ሎጊን እንድናደርግ ያመጣልናል ማለት ነው። ሳይን አፕ የሚለው ሳይን አፕ ፔጃችን ወይ ደግሞ ሬጅስተር የምናደርግበትን ፔጅ ያመጣልናል። አባውት የሚለው ደግሞ ስለ ራሳችን የምንጽፍበት ሌላ ፔጅ ያመጣልናል። ኮንታክት የምንለውም የራሳችንን ኮንታክት ፔጅ እንድናመጣ ያደርጋል። ኦኬ ሶሪ ኮንታክት የሚለውን እንትኗን አልቀየርናት፣ ሜኑ ጋር ሴቭ አላደረግ ነው። ስለዚህ ይሄንን ሴቭ አድርጌዋለሁኝ። አባውት የሚለውን ክሊክ ሳደረገው፣ ኮንታክት የሚለውን ክሊክ ሳደረገው ኮንታክት ፔጅ መጥቶልኛል ማለት ነው። ስለዚህ ይችን ነገር ያው ብዙ ጊዜ ኮፒ ፔስት ስለተጠቀምን በየቦታው ኤረር እንደ እንትናለች። ስለዚህ እሷን ማጥፋት እንችላለን። ስለዚህ እሺ ኮንታክት ፔጅ ላይ የምናጥፋት
እንዲሁም ደግሞ ሾፒንግ ፔጅ ላይም እናጥፋት ማለት ነው። እሺ፣ ስለዚህ አሁን እዚህ ከላይ ያሉትን ፔጆች በሙሉ ጨረስን ማለት ነው። አሁን ከዚህ በኋላ ምንድን ነው እያንዳንዳቸውን የፔጆች ፋንክሽን ጽሁፍ ባስቀመጥንበት ቦታ ኮዶችን ማስገባት ፋንክሽናቸውን ማስገባት ነው። ስለዚህ ከዚህ በኋላ ቀለል እያለን ይመጣል። ሌላ ሲምፕል የሚያደርግልን ቀለል የሚያደርግልን ነገር ደግሞ አንድ የመጨረሻ እንስራና የዚህን ቪዲዮ እንጨርስ። ስለዚህ እሱ ምንድን ነው ለምሳሌ ሎጊን ፔጁ ላይ ከዚህ በኋላ የምናስተካክለው ነገር ይኖረናል። ስለዚህ ኮሜንት መጠቀም መቻል አለብን ማለት ነው። ስለዚህ እችን ነገር እንጠቀም። እችን ኮፒ እናድርጋት እና በየቦታው እንድንጠቀማት ማለት ነው። ለምሳሌ ይሄ ሜኑ ነው። ሜኑ ሴክሽን እንለዋለን። ከዛ እያንዳንዱን የአስቀመጥነው ፋንክሽን ምንድን ነው የሚለውን ነገር ዲፋይን ማድረግ መቻላለን። ምክንያቱም አሁን ላይ ፕሮግራም ይሄኛው ኮድ ከሆነ ጊዜ በኋላ መጠቀም ብንፈልግ እንዴት ነው ኤዲት የምናደርገው የሚለውን ከሆነ ጊዜ በኋላ ልንረሳው ስለምንችል ይሄን ለማስታወስ በጣም ይጠቅመናል ማለት። ስለዚህ ሜኑ ሴክሽን እንዳልነው ሁሉ በእያንዳንዱ አድ ባረግናቸው ኮዶች ውስጥ ኮምፕሌክስ በሆኑ ውስጥ ዲፋይን ዴፊኔሽን መጻፍ አለብን፣ ይህን ኮሜንት ማለት ነው። ስለዚህ በዚህኛው ኮሜንት መንገድ ብትጠቀሙ ሞር አሪፍ ነው። ሌሎች የኮሜንት መንገዶች አሉ፣ ነገር ግን ፕሮጀክት እየሰራ ነው። ስለ ትምህርቱ ሳይሆን እንዴት ነው ምንሰራ የሚለውን ቀለል የሚለውን እያየን ስለሆነ ማለት ነው። ስለዚህ የሜኑ ሴክሽን አልነው። ከዛ እዚህ ጋርም አሁንም ኦኬ። በነገራችን ላይ እዚህ ጋር አንድ መሰስ እንትን እንዳትሳሳቱ የምፈልገው ነገር ይሄ ላይኛው ኮሜንት ለኤችቲኤምኤል ኮድ ነው። ታችኛው ደግሞ ይሄ ሀሽ ያደረግኩት ወይም ደግሞ ይሄን የምናደርገው ለምንድን ነው ለፒኤችፒ ኮዳችን ነው ማለት። ስለዚህ እዚህ ጋር ፒኤችፒ ኮዳችን ውስጥ እናስገባ። ስለዚህ ኢፍ ዩዘር ሎግድ ኢን ኢፍ ዩዘር ሎጊን ካረገ ኦልሬዲ ሎጊን እንዲለው የሚለው ሜሴጅ ለማሳየት ነው። እሺ፣ ከዛ እዚህ ጋር ደግሞ ኢፍ ዩዘር ኖት ሎግድ ኢን ካደረገ ደግሞ ይሄኛው ፎርም ዲስፕላይ እንዲያደርግለት አስቀምጠናል ማለት። ስለዚህ ይህን ተጠቀምን። ከዛ ይሄ ፎርሙ ነው። ሌላው ሎጊን ሎጂክ ሎጊን ፎርሙ ሎጂክ ነው። ሎጊን ፎርም ሎጂክ ይሄ እንዴት ነው ከዳታ ቤዙ ጋር የሚግባባው የሚለው እና እንዴት ኮንትሮል እንደሚያደርገው እንዴት ፌች አድርጎ ኤክስኪዩት እንደሚያደርግልን ወይም ደግሞ ወደ ሲስተማችን እንዴት እንደሚገባ የሚያሳይ ሎጂክ ነው። ስለዚህ ይህን በዚህ መልኩ አስቀምጠናል። ምናልባት ደግሞ እንትን ከተጠራጠርን የሆነ ጊዜ ልንረሳው እንችላለን ብለን ካሰብ ሌላም ፕሮጀክት ለመስራት ስናስብ እያንዳንዱን ይሄ ለምሳሌ እዚህ ጋር ምን እንለዋለን ኢፍ ሎጊን በተን ክሊክድ ክሊክድ ልክ እንደዚህ እያደረግን እያንዳንዱን ብናስቀምጠው የሆነ ጊዜ በጣም ይጠቅመናል ማለት ነው። ምክንያቱም ሌሎችን ፕሮጀክት ለመስራት የግድ ሙሉ ኮዱን እንደዚህ እንደ አሁን እየሰራ ነው እንዳለ ነው ሙሉውን መስራት ስለማይጠበቅብን የዚህን ኮድ እንደገና ሪዩዝ ማድረግ እንድንችል በጣም ይጠቅመናል ማለት። ስለዚህ እንደዚህ እንደዚህ እያደረግን ለምሳሌ ኢንቫሊድ ዩዘር ኔም ኤንድ ፓስወርድ የሚለውን እዚህ ጋር ከዚህ በፊት እንዳስቀመጥ ነው እንግዲህ ሎጂኩ ምን ይላል የሚለውን ነገር እሱን በደንብ እንድንጠቀም ያግዘናል ማለት። ስለዚህ እስካሁን የሰራችሁትን አሁን ላይ ይህን ቪዲዮ ካያችሁ በኋላ እያንዳንዱ ኮሜንት አድርጉት። አይሆፕ እንግዲህ እኔን እየተከታተላችሁን እየተማራችሁ እየሰራችሁም ጭምር እንደሚሆን ተስፋ አድርጋለሁ። ምክንያቱም በደንብ ልትከታተሉኝ እንዲሁም ደግሞ በደንብ ልትማሩበት የምችሉ ልክ እየሰራችሁ እኔ እየሰራሁት ያለሁትን እናንተን በራሳችሁ እየሞከራችሁ ከዛ ቀጣዩን ደግሞ እያየን የምንሄደው እንደዛ ሲሆን የተሻለ የምትረዱ ስለሚመስለኝ ነው። ስለዚህ በዛሬው ቪዲዮችን ይህንን አይተናል። ቀጣይ ደግሞ የፔጆችን ፋንክሽን
ዩዘር ገብቶስ ምን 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 ያደርጋል፣ እያንዳንዱን ነገር በደንብ ፊልተር አድርግ። ዩዘር የዩዘሮች ፐርሚሽን እያንዳንዱን በደንብ ዲቴይል እና ያለ ማለት ነው። ስለዚህ በዛሬ ቪዲዮችን እያየ ነው ይሄንን ይመስል ነበር። በቀጣይ እንግዲህ ሌላ ቪዲዮ እስከምንገናኝ ድረስ